ሰላም ሰላም፣ እንዴት ናችሁ? ውድ የዮሂ ሚዲያ ቤተሰቦች ሁሉ ፒስ፣ ሁሉ አማን። ቆይታ እንዴት ነበር? ያው እንግዲህ ዛሬ የምናየው ከዚህ ባክግራውንድ እንዴት ወደዚህ መቀየር እንችላለን የሚለውም ነው። ለጀማሪ ዩቲዩበሮች በተለይ በጣም ጠቃሚ ነገር ነው። ያው ብዙም ወጪ ሳናወጣ ከኪሳችን ብር ሳናወጣ ሰፈር ውስጥ ባለው ነገር ነው የተጠቀምነው እና ሁላችሁም በእንደዚህ አይነት ነገር ባክግራውንዳችሁን ማሳመር ትችላላችሁ ማለት ነው። እና ቆይታችሁ ከኛ ጋር ይሁን፣ አትለዩን። ከኮሜዲያን ቡድሰሙ ጋር ነን። እስከ መጨረሻው ድረስ አብራችሁ እንድትቆዩ እንላለን። መልካም ቆይታ። እና ዛሬ እንዴት ቀለል ባለ ነገር ባክግራውንዳችንን ማሳመር እንችላለን ለዩቲዩብ ወይም ለሙዚቃ ስቱዲዮ፣ እና እንዴት በቀላል ነገር አሪፍ ባክግራውንድ መስራት እንችላለን የሚለውን ሰፈር ውስጥ ባገኘነው እቃ ነው የገዛነው። ነገር ምንም የለም እስካሁን። ባለው ነገር እስኪ እንዴት ማሳመር እንችላለን የሚለውን አብረን እናያለን ማለት ነው። ከቦርሲ ጋር ነኝ፣ ከኮሜዲያን ቡድሰሙ ቦርሲ ብሎ ሌላ ስም ጠራ። ኮሜዲያን ቡድሰሙ ነው። ከእሱ ጋር ነው እስኪ ይህን ባክግራውንድ ለማሳመር ያሰብነው። እንግዲህ ተከታተሉን፣ ከኛ ጋር ሁኑ። ወደ ቪዲዮ Thank you.
ሳይቱን ለጥፈን ጨርሰናል። አሁን ይሄን ለጥፈዋለን። ይሄን ለጥፈዋለን። ይሄ ከሰፈር አትክልት ቤቶች ናቸው። ለአትክልት ቤቶች የለቃቀም ነው። ምንም የገዛነው ነገር አይደለም።
How is it? That's good. Kazi ga light answer. ያው ይሄ ጎደለው ቦታ ይሞላል ለዛሬ ምርጥ ነው እንዴት ነው ፈጠራችን ምናምን ምርጥ ሆነ እስቲ ኮመንት ላይ ምናምን ዘጫለ ኮመንት አብዙልኝ እስቲ ፈጠራችን እንዴት ነው ለማንኛውም ይሄን ይመስላል ይመቻችሁ ሁላችሁም ሰፈራችሁ ውስጥ ቤታችሁ ውስጥ እንዲሁም ደግሞ ከጎረቤታችሁ ከጎረቤቶቻችሁ የምታገኙአቸውን ትናንሽ ነገሮች በመጠቀም የሆነ የተሻለ ነገር ሰርታችሁ ጥርት ያለ ቦታ ወይም ደግሞ በጠባብ ቤት ውስጥ ጥሩ ነገር ሰርታችሁ ለቪዲዮአችሁ ጥራት እንዲኖረው እንዲሁም ደግሞ YouTube ላይ TikTok ላይም እንደዚህ አፕሎድ ለማድረግ ቪዲዮችን እንደዚህ አይነት ቦታ ላይ ቁጭ ብላችሁ ብትሰሩ በይበልጥ የተሻለ ይሆናል ሲከተል ደግሞ አሁን ይሄኛው ላይቭም ለመግባት በጣም ገራሚ ቦታ ነው ማለት ነው። ስለዚህ ዛሬ ማታ ላይቭ ገባለሁ ተብኩ። ይመቻችሁ። እና ቆይታችን ይሄን ይመስል ነበር ያው በትናንሽ ነገር ነው እንደዚህ ያሳምር ነው እናንተም አከባቢያችሁ በሚገኝ ነገር በትናንሽ ነገር ማሳምር ትችላላችሁ። ይህን ቻናል ሰብስክራይብ ያላደረጋችሁ ሰብስክራይብ አድርጉ። እንግዲህ ባክግራውንድ እየተጠቀምን ብዙ ስራ እንሰራለን ማለት ነው። በጣም ነው የምወዳችሁ። ቀጣይ በሌላ ቪዲዮ እስክንገናኝ ድረስ መልካም ቆይታ።